بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه وواله بعد ود يا أفريكا تي في تا كاتا هنا تشون يا رياض الصالحين كتاب درس بروغرام رأساتشن باب تعظيم حرمات المسلمين وبيان حقوقهم والشفقة عليهم ورحمتهم يميلوا رأسنا በዚህ ርዕስ ደግሞ ብዙ ዲሶችን አይተናል ዛሬ የምንመለከተው 23ኛውን ዲ ነው ዲ አንሃ ብሎ ይጀምራል አይ ከእናታችን አሻ ረላ ለማለት ነው 229ኛው ዲ እናታችን ይሻ ነበር የዘገቡት ያም ዲ ነበር የሚለው ነቢዩ ላ ወሰለም ወር ወርላይ ሰላት ተተራዊሕ ለመስገድ መስጅድ ነበር የሰገዱት ብዙ የመጀመሪያው ቀን ማለት ነው ሰሐቦች መጡና ተከተለዋቸው ሰገዱ ሁለተኛውም ቀን እንደዚሁ ሰሓቦች መጥ አብሮ ሰገዱ ሶስተኛውም ቀን እንደዚሁ አብሮ ሰገዱ አራተኛው ቀን ግን አልመጡም ቤት ተቀምጡ እቤት ተቀምጠው ጠዋት ለስብሒ ሰላት መጡ ወደ መስጅድ ይዛኔት ሰሓቦች ክዝናግጠል ያደሩት አሁን በሁኑ ይመጣሉ እያሉ ረሱል ነገሯቸው ማመና ዓኒ እኔኮ ወጥ ወጥቼ ሰላት ተራዊሒን በጀማع ኢማም ሁኜ ማሰገድ ይፈልግ ነበረ ለምፈልገውን ነገር ግን የከለከለይ ነገር የለም እላ እንጂ ከሽየተ አንትፍረዳ በእናንተ ላይ ዋጅብ ይሆናል የሚል ስጋት ኑሮኝ እንጂ አሉ ዋጅብ ደሞ ከሆነች ፈታዕጀዙ ዓንሃ ወደፊት መተግበሩ ይከብዳቸዋል ብይ ሰግቼ ነው በዚህ ስጋት ነው ያልመጣሁት አሉ ነቢዩ ሰለም ከዚህ ምንማር ብዙ ነገር አለ ባለፎም ድርሳችን አንስተናል አንደኛ ሱናን ሰላት በጀማ መስገድ ይቻላል ሱና በጀማ የሚሰገዱ ዋጅብ ሰላት ብቻ አይደለም ነፍ የሆኑ ሰላቶችንም በጀማ መስገድ ይቻላል የሌሌ ሰላት በማታ ሊሆን ይችላል በቀን ሊሆን ይችላል በጀማ መስገድ እንደሚቻል ያሳያል ሁለተኛ ሰላት ተራዊሕ በጀማ መስገድ ቢድ አይደለም ቢድ አይደለም ሱና ነው ነቢዩ ለ ላ ወሰለም ተግብረውታል ተግብረውታል ስለዚህ ቢድ አይደለም ታላቁ ሰሓቢዩ ዑመር ብን ከጣብ ረዲላ ንሁ ነቢዩ ለ ላሁ ካለፉ በኋላ ዑመርም ካለፈ አቡከር ስዲቅም በኋላ በሱ አመራር ዘመን ሰላተ ተራዊሕ በጀማ ተጀመረ በነቢዩ ዘመን ቆሞ የነበረው ማለት ነው ዘመን ቆሞ የነበረው በሱ ዘመን ደግሞ አስቀጠለው ሲያስቀጥል መጀመራ ሰላተ ተራዊሕን በጀማ እንዲሰገድ ባደረገበት ወቅት ስለ ስግደቱ አየና ምን አለ ኒዕመቱ ልቢድዓቱ ሃዚ አለ እቺ ምንኛ ያማረች ጥሩ ጅምርነች አለ ቢድዓ እንዳለው እናውቃለን እሱም ያውቃል ሁሉም ያውቃል በግልጽ የተዘገበ ሓዲሱ እዚ እንደምናያ ነው ቢድዓ አይደለም ሰላት ተራዊሒን በጀማ መስገድ ቢድዓ አይደለም የነበረ ነው ነቢ ሳስም የሰገዱት የተገበሩት ነው ዑመር ቢድዓ ስላለው አንድ ሰው አልእሙሩ ቢሐቃቅ ሌይሰ ቢሙሰማያትሃ ነገራቶች እውነታው ጭብጦ እንጂ የምናየው ስያሜ ነው አይደለም ከሲሙ ባሻገር ምንድን ነው ያ ነገር ተብሎ እና አመር ቢድ ስላለው ብድ ነው አንልም ለም ቢድ እንዳልሆነ ስለምናው ቅማት ነው አንደኛ ነቢዩ ላለም ተግብረውታል ሰላትትራዊን በጀማ አሰግደዋል በንግግራቸውም ተናግረዋል ጀ እንዲሰገድም በንግግራቸውም ተናግረዋል ተግብረዋል ስለዚህ አዲስ ነገር አይደለም ስራት ትራዊ አለ በጀማዓም ተሰግዷል በነቢይ ዘመን ስ የተውበት ነበር አቆመዋል ያቆሙበትን ምክንያት ነግረውናል ያ ምክንያት ምንድነው ዋጅብ ይሆናል ብዬ ሰግቼ ነው አሉ ስለዚህ እዚ ስለዚህ ዑመር ቢዳ የሚለው አባባሉ እንዴት እንረዳው ቢዳ ያልሆነን ነገር ቢዳ ብሎ ጠራ ዑመር ምን ብለን እንረዳው ሱናን ሱናን ያለን ነገር ነቢዩ የተገበሩትን ነገር የተናገሩት ነገር ቢድዓ ብሎ ጠራ ምን እንበል ከቆመ በኋላ ስለጀመረ ነው ልክ ነቢዩ ስ ላ ላ ስለም ባንድ መን አሕያ ሱነቲ ንደ ፈሳድ ኡመቲ ፈለሁ አጅሩ ሸሂድን የተለያዩ ፈዳኢሎች አሉት የኔ ሱና በጠፋበት ዘመን በተረሳበት ዘመን አንድ ሱናይን ሐይ ያደረገ ሰው የሸሂድ አጅር አገኛል ብለዋል ልክ እንደዛ ነው የምናየው ማለት የነበረ ነበር ነበረ ቁሟል አሁን ጀምረ ነቢ ያቆሙትን ለምን ጀመረ ዑመር ሊባል ይችላል ለምን ጀመረ ዑመር ዑመር የጀመርበት ምክንያት የቆመበት ምክንያት ስለሚያውቅ ነው የቆመበት ምክንያት ወይ ወርድ ስለነበረ በነቢ ዘመን በዛ ቢቀጥል ኖሮ ወይ ወርዶ ዋጅብ ያደርገው ነበር የሚል ስጋት ኖሮ ነው የቆመው አሁን ደግሞ ወይ ተቋርጧል ወይ አይወርድም ስጋቱ የለም ማለት ስጋቱ የለም ስጋቱ ከሌለ ወደ ነበረበት ይመልሳል ነው ስለዚህ ዑመር ወደ ነበረበት ነው የመለሰው ወደ ነበረበት ነው የመለሰው ነው ስለዚ ዑመር ብዳ ብሎ ቃሉ ለሚጠቀሱ ወይም ቃል ለሚተናገረ ካል ማት ሀሳቡ ሱና ነው ተግባሩ የነበረ ነው የተተገብር ቃሏን ግን ለምን ተጠቀመ ዑምር ከተባለ ዑመር እችን ቃል እየተጠቀመበትን ምን ብለን እንረደዋል ቢድአ ሉረውያ ቋንቋዊ ቢድአ ነው ቋንቋ ቋንቋዊ ቢድ ነው ሸሪያዊ አይደለም ነው ለምን ሸሪዊ ከሆነ እሱ አዲስ ሸሪያ መጣም የነበረ ነው የነበረው የተገበረው አዲስ አይደለምና ና ቋንቋዊ ነው ቢዳ ነው ማለት ቋንቋዊ ማለት ቀደም በመር በነቢዩ ዘመን ቆሞ ነበረ በአቡበክር ስደቅ ዘመንም አልነበረም በእኔ ዘመን ተጀመረ ምን የነበረው ነገር ራሱ ተጀመረ የሚና ሀሳብ ነው ነው ቢዳ ያለው እንጂ አዲስ ነገር አይደለም ነው መርሓባ ሌላው አሁንም ከዚህ የምንረዳው ነገር የቢድዓ መስፈርትን ከዚህ ሀዲስ እንወስዳለን የቢድዓ መስፈርት አንድን ነገር ቢድዓ ለማለት ሁለት ነገሮች መሟላት አለባቸው ሁለት ነገሮች ላይ ነው መነሻች መንደርድራች የሚሆነው አንደኛ ይህ ነገር እንላለ መጀመሪያ የሆ ነገር ስና አዲስ ነገር ሰዎች እየተገበሩ አይተን ያ የሚተገብሩት ነገር በቁራም በሀዲ አለ ወይስ የለም ብለን ነው ምናው በቁርን በሐዲስ የለም ከሌለ ቢድ ነው ነገር መን ሓደተ ፊ አምሪና ሀዛ ረዱን በዚህ በእምነታችን ላይ የሌለን ነገር የጨመረ ሰው ያ የጨመረው ነገር ተመላሽ ነው ብሏል ነቢዩ ለ ላ የሌለ ተመላሽ ነው ስለዚህ ምንድነው ነው የምናደርገው ነገር ይህ ነገር በነቢዩ ዘመን ነበር ወይ አልነበረም ይት አንድ ሁለተኛ በነቢዩ ዘመን እንዲኖር ደግሞ እንዲኖር ከልካይ ነገር ነበር እንዲኖር ከልካይ ነገር ነበር ይሄ ነገር እንዳታደርገው የሚል ነገር ዋ ብታደርገው የሚከለከላቸው ነገር ነበር በሳችሁ ዘመን አነበረም ካልነበረ ያን ነገር በአሁኑ ዘመን ማድረግ ቢ ይሆና አንድ በሳችሁ ዘመን አልነበረም። ሁለተኛ እንዳይኖር ደግሞ የሚከለክል ነገር አነበረም ከልካይም ሳይኖር ነገሩም የለም የከለከለም ከሌለ ያን ነገር አሁን ማድረግ ቢድዓ ነው ነው አሁን ነዚህ ሁለት ነጥቦች ሞ መለስ በ እንመልከታቸው አንድ ነገር በረኙ ዘመን ነበር ወይ አነበረም እ ያ ነገር እንዲኖር ቢኖር እንዲኖር የሚከለከል ነገር ነበር አዎ ነበር ከልካይ ነገር ነበረ ከልካዩ ስላለን ያ ነገር በነቢ ዘመን ያነበረው ካል ያን ነገር አሁን ማድረግ ብድ አይሆንም ለም ለምን አሁን ከልካዩ የለም አሁን ከልካዩ ተወግዷል በነቢ ዘመን ያ ነገር ያልተተገበረበት ምክንያት የሚከለክል ነገር ስለነበረ ከሆነ ለምሳሌ ወይን ቁርአንን በአንድ ጥራዝ ጠርዞ ማስቀመጥ የነቢዩ ለ ላሁ ለ ሰለም በጥራዝ ጠርዞ ማስቀመጥ ነው ይህኑ ማሰራጨት ጠ ወሳል ውወሳል ነው ይህን ወሳል መተግበር በነቢዩ ዘመን አይመችም ነበር እንደ ጽሁፍ ግን በአንድ ጥራዝ ቅድመ ተከተሎም አስቀምጦ አሁንኛጋ አሁን ባለው መሰረት አልነበረም ያልነበረበት ምክንያ አለ ምክቱ ከልካይ ነገር ነበር ምንድነው ከልካዩ ቁርአኑ ተጠናቆ ወርዶ አላለቀም ነበር ያነ የከለከለው ዛሬ የሆነ የተወሰኑ የቁርአን እንቀጾች ወርዳሉ ከዛን አላህ ሚላቸዋል ይህን ቁርአን እንቀጽ ከዚህ ምራፍ ጋር መድበው በሌላ ግዜ ወድንም ይሄን እዛ ጋር መድበው ይሄን እዛ ጋር ስለሚል በአንድ ጥራዝ መጠረዝ አይመችም ገና ነው ወርዶ አላለቀም አልተጠናቀቀም አልተሰካካም አላህ ነው በኋላ ይሄን እዛ አስገቡ ያን አስገቡ ይሄን ሙሉ ሲወርድ ነው ያለቀው ከዛ በኋላ ተሰራጭ ስለዚህ አንድ ነገር በነቢዩ ዘመን ስለ የሌለ ሆኖ ግን የሌለበት ምክንያት ከልካይ ነገር ኑሮ ከሆነ ያከልካይ ነገር ከልክሎ ከሆነና ያ ከልካይ ነገር ደግሞ አሁን በእኛ ዘመን ከሌለ ያን ነገር ማድረግ ቢድ አይሆንም ነው መርባ ለምሳሌ ሰላት ጥራሒንም እንደ ምሳሌ መውሰድ እንችላለን ያው ግልፅም ቃዳ ራሱ ከዚ ዲ የመነጨ ነው ከሰላት ተራዊ የመነጨ ነው ነቢዩ ለ ላ ሰላት በጅማ እንደ ሰሞኑ መጥቼ መስገድ እፈልግ ነበር ግን የከለከለኝ ነገር ግዴታ የሆንባቸዋል ብ ሰግቼ ነዋሉ ለምን ወሕዩ ይወርድ ስለነበረ ግዴታ ይሁንና ከዛ ደግሞ ይከብዳቸዋል አትችሉትም ነበር ነው መርሓባ ሌላው ከዚህ ሓዲስ ጋር ታይዞ አንድ ማነሳው ነጥብ ደግሞ ምንድ ነው ብቁርን በሐዲስ የሌለ ነገር ብቻ መደለም ያለም ሁኑ ያለም ነፍል ከሆነ ተጠወዕ ከሆነ ያን ነገር ህዝቡ እንዲተገብር በአስገዳጅነት ማስቀመጥ በሸርያ የተከለከለ መሆኑን ወይም ነቢ ስለም ያይፈልጉት መሆኑን ያሳያል ያሳያል እንግዲህ ያለን ነገር በሱናነት ወይም በነፍልነት በተጠወ የተገለጸን ነገር ህዝቡ እንዲተገብር በግዴታ አይነት ዋጅ አስመስሎ ልክ ግዴታ እንደሆነ አድርጎ ህዝቡ ላይ መጫንን ነቢ ስለም ስላልፈለጉ ነው ስላት ተራዊሕን ያቆሙት ግዴታ እንዳውም ማለት ነው በቃ ይፈልግ ይሰግዳል ያልፈለገ አይሰግድም በዚህ መልኩ እንዲቀመጥ ስለፈልጉ ነው ስለዚህ ሱና ነገሮችን እንኳን አጥብቆ የግድ ሰው መተግበር አለበት ማይባል ከሆነ ጭራሹም ሱና ማይባል በቁርአንም የሌለ በሐዲስም የሌለን ነገር የግድ ካላደረጋችሁ ማለትን ምን ይባላል ይላል እስኪ ምን ይባላል እስኪ እንዲሁ ለምሳሌ ውስድና መወሊድን ምሳሌ መወሊድ ያወጣ ሰው ነው ሙስሊም ብሎ አሉ መወሊድ ያላወጣ ሰው ሙስሊም አይደለም ብሎ አንዳንድ ግለሰቦች አሉ አንዳንድ ግለሰቦች ካልታረሙ ብዙ ይሆና ወሎ ሲያድር ማለት ነው ይህ ምን ይሉታል እስኪ ስብናላ ምን ይሄ ብቻ ሌላም ቃል ከዚህ ከፋም ቃል አለ አላ ስብን ተላ ከዓርሽ በላይ መሆኑ በብዙ ቁርአን እንቀጾዎች በብዙ ነቢዩ ሀዲሶች የተገለጸ ሆኖ ሳለ ያ ሁሉ ወደ ጎን ተትቶ አላ መጁዱን ብላ መካሚሉ ሰዎች አሉ እነዚህ ሰዎች ይህን ሀሳባቸውን ከራሳቸው የፈበረኩት ሀሳብ ነው ከራሳቸው የፈበረኩትን ሀሳብ ካልተቀበልክ ሙስሊም አይደለም እ አላህ በቁርን የተናገረውን አረማኑ የተባለውን ያልተቀበለ ሙስሊም አይደለም እንኳን አልተባለም እንኳን ግለሰብ የተናገረውን ነገር አልቀበለኝ ያለ ሙስሊም አይደለም ሊባል ይቅልና ማለት ነው አንዳንድ ጊዜ ሰዎች እልህ ውስጥ ተጋብተው ብሽሽቅ ውስጥ ተጋብተው የሚወስዷቸው አቋሞች እጅግ ከእስላም ያርቋቸዋል እጅግ ከእስላም በጣም ነው የሚያርቁትና ጥንቃቄ እናድርግ የሆነን ሰው መጥላታችን ድንበር ሊያሳልፈን አይገባም የሆነም ሰው መወደዳችንም ድንበር እንድናልፍ ሊያደረገን አይገባም ስንጠላም በልክ ይሆን ምናልባት ያ ሰው ልክ ሊሆን ይችላል እኛ ልንሳሳት እንችላለን ስንወድም በልክ ይሆን ምናልባት ያ የወደነው ነገር ልክ ላይሆን ይችላል ስለዚህ ሁሉ ነገር በልክ ሲሆን ጥሩ ልኩን ሲያልፍ ግን ድንበር ያልፋል ነው ስለዚህ በቁርን በሐዲ ምንም የሌለን ነገር ተግብሩ ብለን ልናስገድድ ይቀርና ያለውን በሱናነት የተቀመጠውን እንኳን በማስገድድ ደረጃ ላይ መቀመጥ ልክ እንዳልሆነ ነው ከዚህ ዲ ምንረዳውና ለ ማጨናነቅ የለብ የነይብን እውመት ማጨናነቅ ስለ የለብ ነው መርሐበን አን ረላ ን ለት እናታችን ይሻ እንዲ ይላሉ

እርሶስ እየቀጠሉ እየጾሙ አይደለም ቀንፁሞ ማታን እያስከተሉ አይደለም አሏቸው ቃል አሉ ነቢዩ ላ ሰለም እኒ ለስቱክ ሃይአትኩም እኒ ኮ ደናንተ አይደለሁኝም እኒ አቤቱ እኔ አድራለሁኝ ዩጥዒሙኒ ረቢ ጌታ እያበላኝ አድራለሁኝ ወየስኪኒ እያጠጣኝ አድራለሁ ሙተፈቁን ለዩ ማዕናው ምንድነው እንደ በላ እንደ ሰው ጉልበት ኃይል ያገኛለሁ ነው ወይም ደግሞ ማዕነዊ የሆነ ምግብን አላ ይመግባቸዋል ነው በሌላ ሓዲስ ሚላል ፈአይኩም አራደ አን ዩዋሲለ ፈሊዋሲል ኢለ ሰሕር ከእናንተ ውስጥ እንደ ግድ መቀጠል አለብኝ ብላለ ሰው እስከ ስሑር ሳት ድረስ መቀጠል ይችላል ከዛ ግን ስሑር ግን ግድ መብላት አለበት ነው ቀኑ ሙሉ ጽሙ ብሎ ይቀጥላል እስከ ሰውሖ ደስ የሚልም ዝመተናል እያየን የሪያድ ደርሳችን ነው ያለንበት ሐዲስ 230ኛው ሐዲስ ነው ሐዲሱን ከረፍት በፊት አይተነዋል ከዚህ ሐዲስ ምን ድማራቾ ነጥቦች ላንሳ አንደኛው ምንድነው ነብዩ ሰለላሁ ዐለይሂ ወሰለም የሚያደርጓቸው ዒባዳዎች አንዳንድ ዒባዳዎች ለሳቸው ብቻ ሚደነገጉ ዒባዳዎች አሉ አብዛኛው ዒባዳ ግን ለሳቸውም ለኡመታቸው ጭምር ነው ለሳቸው ብቻ የሚደረጉ ዒባዳዎች ግን በማስረጃ ነው የሚረጋገጡት እንጂ እኛ በመሰለን በራሳችን መላምት ይሄማ የነብዩ ብቻ ነው እንደሳቸው ማን ይችለዋል ብለን የምንለው አይደለም ግድ በማስረጃ ነው ካስ የሚሆኑበት እሳቸው ብቻ የሚያደርጉት ባዳ ለእሳቸው ብቻ ነው የሚሆነው ለምሳሌ አላ በቁራ ሚላል ለነቢያችን ለ ላ ሰለም አንድ ትንሴት በራሷ ፈቃደኛ ከሆነች ነቢዩ ስ ስለም ሊያገቧ ትችላሉ ነገርም ሳያስፈልግ ማለት ነው ሊያስፈልግም ይችላል ላያስፈልግም ይችላል ማለትም ቢኖር ጥሩ ነው ባይሆንም ችግር የለም ይህን አላህ በቁርን ምን ብሎ ይገለጽላቸዋል ካሊሰተን ለከ ሚን ዱን ልሙእሚኒን ይሄ ለአንተ ብቻ የተፈቀደ ነው ለሌሎች አማኞች የተፈቀደ አይደለም ይላቸዋል ልክ ከአራት በላይ ምስታላቸው ይህም ሀሳብ እንደዛው ማለት ነው ለሳቸው ብቻ ነው የተፈቀደው ለሌላው አልተፈቀደም ማለት ነው በማስረጃ ነው የሚረጋገጠው ፈረ ካሊስተን ለክ ለአንተ ብቻ ለአንተ ብቻ ያልተባሉ ወይም እሳቸው ይህ ለኔ ብቻ ነው አሁን በዚህ ሀዲስ እንደዛ ነው ነቢያችን ለ ላሁ ለ ቀኑ ምን ጹመ ውለው ሳያፈጥሩ ማታኑም ያድሩበት ነበረ ይቀጥላሉ ማት ነው ይቀጥላሉ ተከታታይ ቀን ሊጾማ ነው ምንም ሳያፈጥሩ ይህ ለእኔ ብቻ ነው አሉ እኒ ለስቶ ከአያቲኩ ከሀያቲኩም እኔ እንደናንተ አይደለም ይህ ስፔሻል ለእኔ ብቻ የተፈቀደ ነው እኔ ለእኔ ብቻ የተደረገ ነው እኔም እንደናንተ አይደለም እበላለሁ አላህ ጌታ ያበላኛ ያጠጣኛል ጉልበት አቅሙን አላ ሰጥቶኛ ነው ወይም በማዕና የመብላት የመጠጣት ቁዋውን አላ ሰጥቶኛ ነው ስለዚህ እንደዚህ በማስረጃ ሲረጋገጥ ነው ይሄ ነገር የነቢዩ ብቻ ነው የምንለው እንጂ እኛ በራሳችን ጊዜ ተመሳስተን ይህማ ለነቢዩ ብቻ ኮ ነው አንልም አንልም ነቢዩ የሚተገበሩትን ሁሉ እንድንተገብር ይጠብቃል ይህንም አላ በቁርአኑ ብሎ ያዘናል ለቀድ ካነ ለኩም ፊ ረሱል ላ ሐሰና በነቢዩ ሙሐመድ ለ ላ ሰለም ላይ ህይወት ዒባዳ ባህሪ ማህበራ ህይወት ሎ ይችላል የዒብ የአምልኮ ህይወታቸው ቤተኛውም ህይወታቸው ላይ ለእናንተ ሞዴል ናቸው አርአያ ናቸውና እሳቸውን ተከተሉ ብሎ ይላል ኢንኩንቱም ትእሚኑነ ብላህ ልዮም ላ እውነትም በአላ የምታምን ኮነና በመጨረሻው ቀን የምታምኑ ኮን እሳቸውን ተከተሉ ነው የሚለው አላ ስብን ታላ እሳቸውን ወዲል አድርጋችሁ ውሰዱ ነው በተለያየ ቁርን እንቀጽም ሀሳብ አለ ዋጢዑ ላ ረሱል ለአላ ታዘዙ ለአላ መልእክተኛ ታዘዙ ነው ስለዚህ እሳቸው የሆኑትን ሁሉ እንደንሆን ነው የሚጠበቀው ያደረጉትን ማድረግ የተናገሩትን መናገር ሁሉ ነገር እንደ ሳቸው የሚጠበቅብን ጥቂት ዒባዳዎች አሉ በመስረጃ በደሊል ለሳቸው ብቻ የተባሉ እነሱን ደግሞ እኛም ለሳቸው ብቻ ብለን እንወስዳለን ነው ይህን ነጥብ ላይ ትንሽ ቆም ያልኩበት ለምንድን ነው አንዳንድ ነፍስያቸው ማሳነፍ የሚፈልጉ ራሳቸውን ማድከም ከዒባዳ ራሳቸውን ማሸሽ የሚፈልጉ ሰዎች ነቢዩ እንዲነበሩ ነቢዩ እንዲነበሩ ሲባሉ ታ እንደሳቸው ማን ይችላል ሌሳቸው በውሕ የታገዙ ነበሩ እሳቸው ነብይ ናቸው እንደሳቸው ልቁ ቁድራ ልዩ ቁዋላቸው እንደሳቸው ማን ይችላል እኛችን ይችንም ከቻልን እስኪ እያሉ ራሳቸውን ቁልቁል የሚያወርዱ የሚያሳንፉ ሰዎች አሉ ይሄ ሸጣን አስተሳሰብ ነው ሸጣን ሊያዳክምን ስፈልግ እንዲህ አይነት ሎጂክ በመጠቀም ከቁራ ማስረጃ ሳይኖር በሐዲስ ማስረጃ ሳይኖር ዝም ብሎ ሎጂክ ፍልስፍና የተፈላሰፈ ሰውን ከዕባዳ የሚያርቅበት አስተሳሰብ ነው እንጂ እንደ እስላም አስተምሮት ነቢዩን ለ ላሁ ለ ሰለም በሁለንተናዊ ማንነታቸው እንድንከተላቸው እንድንመስላቸው ነው እስላም ያዘዘን ነው መርሐበን ሌላው ከዚህ ዲ ሆንም የምንማረው የሰሐቦች ጉጉት ቦች ነቢዩን ለመምሰል የነበራቸውን ጉጉት አያቸውን ልክ እሳቸሁ ለመምሰል ነቢያቸው የምናሏቸው ላ ለም ጾምን ቀጥላሁ ሙቀም ጾማችሁ ማታም ቀጥላችሁ አትጽሙሉ ሲከለክሏቸው ከምን ጋር አነፃጸሩት ሰቦቹ በቀ ከለክለዋል ብሎ ዝመላሉ እርሶ አከታትለው ይጾሙ የለም ወይ እርሶ አከታትለው ይጾሙ የለም ወይ ለምን እኛ እንከለከላ አሏቸው የዛኔ ምክንያቱ ነገሯቸው እኔማ እንደዚህ ማድርገው እንዲህ ስሎ ነው አለ ስለዚህ እሳቸውን ምክንያት ተው ያሉ ነገር እንተዋለን አለበለዚያ እሳቸው ነው የምንመስለው እሳቸውን የምንከተለው ነው ለሰሃቦች እሳቸውን ለመከተልና ለመምሰል የነበራቸውን ጉጉት ይገልጻል ነው በሌላ ዘገባ እንዳለው እስከ ሳሐርን ድረስ የተፈቀደ መሆኑንም አይተናል ናም ሌላው ከዚህ ሀዲ የምንማረው ትምህርት ምንድን ነው ዒባዳ እኛ ስለፈለግነ ስለወደድነው ነው ብቻ አፈጻጽሙን አተጋባበሩን ከቁርአንና ከሀዲስ ካልወሰድን በስተቀር በእኛ ፈቃድና ፍላጎት አንድን ዒባዳ አፈጻጽም ማውጣት አይቻልም አይቻልም ይግድ መመሪያ ያስፈልገዋል ጾም ጾሙ ከተባለ እንዴት እንደምንጾም መመሪያ ያስፈል መመሪያ ያስፈልገዋል ጾሙ የሚለው መመሪያ ያመጣው ሸሪዓ እንዴት እንደሚጾምም ያጻጻሙም ያፈጻጽ መመሪያ ይሄ ከሸሪያ ነው መወሰድ ያለበት ሁሉም ነገር ማለት ነው ዒባዳ የሚባል ነገር በሙሉ ዒባዳ የሚባል ነገር በሙሉ መመሪያውም አፈጻጸሙም ከቁርአንና ሐዲስ ብቻ ነው መወሰድ አለበት መመሪያ ኮ ቁርን ተወስዶ ኣብ ከይና ካንተ ካንቺ መወሰድ የለበትም እንደዛ ከሆነ ቤድዓ ውስጥ ነው ይገባው ኣብ ከሸራ መቀመጥ አለበት ከዚ ኣንፃር ዕባዳዎች ሽራ ውስጥ ያሉ ዕባዳዎች አንዳንድ ዕባዳዎች መመሪያቸው ይመጣና አፈፃፀማቸው በጊዜ ይገደባል ወይም በቦታ ይገደባል ወይም በቆጦር ይገደባል ወይም በአተገባበር ይገደባል አንዳንድ ዕባዳዎች ደግሞ ስለዚ እነዚህ የተገደቡትን በቁጥር የተገደቡ ኢባዳዎችን ቁጥር መጨመር መቀነስም አይቻልም በቦታ የተገደቡ ኢባዳዎች ከዛ ውጭ ሌላ ቦታ ማድረግ አይቻልም በሁኔታዎች የተገደቡ ባዳዎች ከዛ ሁኔታ ውጭ መፈጸም አይቻልም በአተገባበር በአተገባ በአካላዊ የተገደቡ በዚህ መልኩ ተብሎ የተገለጹ ባዳዎች ከዛ ውጭ ማድረግ አይቻልም ቢዳ ይሆናል ከዛ ውጭ ከሆነ ማለት ነው ሌሎች ዒባዳዎች ደግሞ አሉ ልቅ የሆኑ ዒባዳ መሆናቸው ብቻ የተነገረን እና አፈፃፀም ያልወጣላቸው ደግሞ ዒባዳዎች አሉ እነዚህን ዒባዳዎች ደግሞ እኛ አፈጻፀም ማለት በጊዜ ልተደ አፈጻጸም ስል በጊዜ አልተገደቡ በሁኔታዎች አልተገደቡ በቦታዎች አልተገደቡ ልተቀምባዳ መሆናቸው ብቻ የተነገሩን መልካም ነገሮች አሉ እነዛንኛ በቦታ ሳንገድብ በጊዜ ሳንገድብ በቁጥር ሳንገድብ በሁኔታዎች ሳንገድብ ክፍት እንደሆኑት ክፍት አድርገን እንጠቀምባቸዋለን ማለት ነው ለምሳሌ ለምሳሌ ሰላት አለ ነቢይ በነቢዩ ለ ላይ ሰለዋት ማድረግ በጊዜ አልተገደበም በቦታ አልተገደበም ክፍት ነው በትምችን ሰዓት ሁልጊዜ ሰላት አለነቢ ማድረግ እንችላለን አንዳንድ ሰዎች ቡና አፍልቶ ሲጨርሱ ሰለዋት ማለት ማን ገድበው ዚጋ ይህን ቦታ ዚማ አለመጣው እዚህ ቦታ ለምን በዚች ቦታ ለምን ከሚል አኳያ ቢድዓ ሊሆን ይችላል ሌሎች ደግሞ አሁንም ከጭብጨባ ከጭፈራ ጋር ልክ ሰላት አለነቢዩ የሚባለው መችን ነው በመንዙማ ወይም በነሺዳ ነው ሰላት አለነቢዩ ከዛ ውጭ ግን ዝሙል ቁጭል በዒባዳ አያደርግም ለምን በዚህ ትገደዋል የግድ ለሰላት አለነቢ እንጉርጉሮ ማንጎርጎር አለብህ የግድ የሆነ መገጥም መሆን አለበት ለምን በዚህ ትገድበዋለ ከገደበው ማለት ነው ከገደበው ለምን በዚህ ከድባለ ክፍት መሆን አለበት ነው አንዳንድ ሰዎች ደግሞ ከለቅሶ ጋር ይገል በለቅሶ ለቅሶ ሲቀመጡ ተንቢህ የሚባል መጽሐፍ አለ ያን መጽሐፍ ይዘው አንዱ ያነባ ሌላው ይቀበላል ይህ አፈጻጽም አልወጣለት ነቢ ዘንድ አልተናገሩም ክፍት ነው ልቅ ነው ልቅ ሆኖ መቀመጥ ያለበት ሁልጊዜም ይባላል ክፍት ሆኖ መቀመጥ አለበት እንጂ በዚህ ሁኔታ ከዚህ ጋር ተያይዞ ከዛ ጋር አያይዞና ሸሪያው ባላያያዘውና ባላቆራኘው ንግርና ሁኔታ ማቆራኘት ብዳ ውስጥ ይከታል ለምንድን አሁን ይሄ ጾም ነው አሁን ጾም ዒባዳ ነው ጾም ዒባዳ ነው ቀኑ ሙሉ ጾምን ውለን ማታውን የምንቀጥል ሲሉ ተከለከሉ ጾም ለምን ተከለከሉን አላችሁ ብሎ አላሉም ሰሓቦች በቃ ኸላስ ዒባዳ እኔ ስለወደድኩት ማድረገው አይደለም በቃ ሸሪያው በገደበው መገደብ አለበት በቁጥር ገደበው ይገደባል በሰዓት ገደበው ይገደባል بيقولون تعيش تقدم يقدم على كيف تقول لهم كيف تقول جزاك من الله خيره. هلا تموت سلاس عندنا حديث من وعن أبي قتادة الحارث بن ربعي رضي الله عنه قال قال, قال رسول الله صلى الله عليه وسلم أبي قتادة الصحابي تبع الصحابي سمعت الحارث بن ربعي تبع رضي الله عنه ديلال رسول الله صلى الله عليه وسلم من ديه بلوال إني لا أقوم إلى الصلاة إني علوم ሰላት ለመስገድ እቁም አለውኝ አሉ ሪዱ ስሰግድም እፈልጋለውኝ አንኡጠውለ ፊሃ ሰላትን ማስረዘምም ፈልለዘ ር ስድ ፈልጋለው በምንድ ሚያረዝሙት ቆሞ ኮነ ከፋቲ በኋላ የሚቀሩ ራዎችን ረጃጅም ራዎችን በመቅራት ርክዑ ላይ ብዙ ጊዜ ሱብን ረቢ ም ብምዲ በማለት ጁድም ላይ ስን ቢ ብዙ ጊዜ ለማለት ወይ ዱ እንደዚህ ለማድረግ እፈልጋለው አሉ ይህን እየተገበርኩ ሳለሁኝ ፈአስማዕ ቡከ አሰብይ የህፃንን ለቅሶ እሰማና ፈአተጀወዘ አሳጥረዋለሁኝ ላስረዝመው ፈልጌው የነበረውን ነገር አጠራ አደርገዋለሁ አሉ ፊ ሰላቲ ሰላቴ ላይ እየሰገድኩኝ አሳጥረዋለሁ አሉ ለምን ከራህየተጠልቼ አን አሹካ አስጨንቃለሁ የሚል ነገር ውስጥ ለቅር ስለሚለኝ አላ ኡሚሂ እናቱ ትጨንቃለች የሚል እሳቤ ውስጥ ገብቼ ይላሉ ነቢዩ ለ ላ ለ ሰለም ረዋል ቡኻሪ የዘገበው ሐዲስ ነው መርሐባን ከዚህ ሐዲስ ምንማርሆ ምንድ ያው ርእሳችን ለሙእሚኖች መጨነቅ ማሰብ የለብን ያ አይደለም ነቢዩ ተመከር ስ ሰለም አይደለም ሱና ባልሆነ በቁርን ባህልስ በሌለ ነገር ዕባዳ ንግድ ካላደረጋችሁ ቢድ ቢድን ካልተገበራችሁ ሓሰና ሚል ስም እንኳን ብሰጠው ማለት ነው ቢድታል ሓሰና ነው እያልክ በቁርን በሌለ ነገር እሞን እና ባለ ነገር እንኳን አታጨናንቆ ነው ስብሓናላ ባለ ነገር እንኳን በቁርአን በሐዲስ በተጠቀሰ ነገር እንኳን ህዝቡን አታጨናንቁ እመቴን አታጨናንቁ አታካብዱባቸው ነው እንኳን በቁርአን በሐዲስ የሌለ ነገር አንተ በራስ ጊዜ ብድዕ ነው ብለ ሐሰና ብለ በራስ ቀባብተ ነገር ይግድ ካልተገበራችሁ ነቢዩ ለመውደድ ምልክታችሁ ይሄ ነው ያልሆነ ነገር ብልክ ማጨናነቅ ይቅርና ባለ ነገር እንኳን ባለ ነገር እንኳን ማጨናነቅ የለባችሁም ነው የእስላም አስተምሮቱ ማለት ነው ስብናላህ እና ምን ላሉ ነቢያችን ለ እኔ ዋጅር ሰላት እኮ ነው ገብቶ ያሰግዳሉ ኢማም ሁኖ ማለት ነው ተከታዮች አሉ እና ዛሬ ትንሽ ረዘም ብሎ ያስቡና የህፃን ድምፅ ሲሰሙ ግን ይቀንሱታል ሊያስረዝሙት ያስቡትን ይቀንስ አጠራርገው አጠራጠራርገው ያሰግዱ ነበር ነው እና ይሄ ምንድ የሚያሳየው እዝነታቸው ረመታቸው ነው እኛም በኡማ ረመት እዝነት ይኑረን የግል ጥንካሬን በግል የልወጣው እንጂ አንዳንድ ሰው ረጅም መቅራት የሚፈልግ ሰው ረጅም ርኮ ረጅም ስጁድ ማድረግ የሚፈልግ ሰው ጎበዝ ማሻላ አላ ይጨምርልህ ግን አይደለም በግል ስሰግድ ነው ያለበት እንጂ ኢማም መሆን የለበትም ነው ጀይድ ሌላው ከዚህ ሀዲ የምንማረው ምንድን ነው ስላትን አስረዝሙ መስገድ እንደሚቻል ያው አይተናል ሌላው ነቢዩ ለ ላሁ ሰላት እየሰገዱ ሰላት እየሰገዱ የኡማው ጭንቀት አይለቃቸውም ሰላት ላይ እያሉ ለኡመታቸው ይጨነቃሉ አላሁ አክበር ሰላት እየሰገዱ ለኡመታቸው ይጨነቃሉ አላሁ አክበር ሰላት ላይ እያሉ ለኡመታቸው ይጨነቃሉ ሰላት ማለት ወደ አላህ ቀልባቸው ምልስ ብለው ይህም ብቻ አያስብም እመታቸውም ያም ያስከትሉትንም ሰው ያስቡታል ኡማውንም ያስባሉ ያም ፈአስመዑ ቡክ አሰብዬ ህፃን ድምፅ እሰማለሁ አሉ ስለዚህ አንድ ሱ ስላት እየሰገደ የተለያዩ ድምፅ ይሰማል ድምፅ ሊሰማ ይችላል ድምፅ ሊሰማ ትችላለህ የምትሰማው ድምፅ የምትሰማው ድምፅ አሁን ከምትሰግደው ስላት ጋር ቀጥታ ግንኙነት ካለው ከዛ ድምፅና ሰላትን ማጣጣ ማስተካከል ትችላለህ ማለት ነው ለምሳሌ አለቃ ሊጠራ ይችላል እየሰገድ አለቃ ሊጠራ ይችላል ስለዚህ በቃ እኔ ረጅም ንምቃ እኔ ሱረቱ በቀራ ነው የጀመርኩት ሱረቱ በቀራ ጨርሳለሁ አትበል በቃ አቁምና አጠራጠረ ስገድ ልጅ ሊያለቀስ ይችላል እሳት አደጋ መጣ እንዲ አደጋ ተፈጠር ችግር ተከሰተ ጅምር ያለ ዝቤ ቀጠላሉ አትበል ማሳጠር እንደሚቻል ይገልጻል ማለት ነው ከሰማኸው ነገር ጋር አንድ ሁለተኛ ሌላ ደግሞ ሴቶች ሰላተልጀማ ይገኙ ነበር ነው ሴቶች ሰላተልጀማ ይገኙ ነበረ መስጅድ አያቸው አሁን አንዳንድ ጊዜ እንደ ብቻ ላላቅምላ ሐቂቃ ነው ላቸው አንድ ሐዲስ አለ ያው ስለ ሴቶች ለአጅራቸው በላጭ የሚሆነው ቤታቸው መስገዳቸው ነው ልክ ነው ቤት መስገድ የበለጠ አጅር አስገኝላቸዋል ግን መስችን መስገድ እንዳለባቸው እንደሚችሉ የሚገልጹ ሐዲሶች ደግሞ ለምድንም አይነገሩት ምን ነገር አለባቸው እነሱም ለምሳሌ ተምናዑ ኢማ አላ መሳጅድ የአላ ሴት ባርያዎች ምስት ትሆናለች እህት ልትሆን ትችላለች ሴት ልጅ እናት ልትሆን ትችላለች መስኪን ሊሂድ ብሎ ከጠየቋቸው ፍቃድ አትከልክልዋቸው ብለዋል ነቢ ስ ስለም ይኸው በዚህ ሐዲስ ደግሞ የው ሰሓቦቹ መቶ ሰሓባ ሴቶች መስጅድ መቶነበር የሰግዱ የነበረው መስጅድ መቶ ነበር የሰግዱ የነበረው ለምን ቤት በመስገድ ማይገኝ ነገር መስጅድ መቶ በመስገድ ይገኛል ዳዕዋ ሊያዳምጡ ይችላሉ ሌላው በጀማዓ ሲሆን የበለጥ ሞራል ነሻጣ ሊሰማቸው ይችላል በተለይ ደግሞ አሁን ሙስሊም አናሳ በሆነበት አካባቢ ላይ የኢማኑ ጥንካሬ ደከም ባለበት አካባቢ ቤታ ሲሰግድ ሊያመልጣ ይችላል ልትረሳው ትችላለች ቂቃ ሚሱ በሥራ ተወጥሮ ቢዚ ሁነው ስለዚህ ለዚህ ለዚህ መስሊድ መምጣት ሁነ ይሄ መልመዱ ጥሩ ነው የሚሆነው ሁልጊዜ ባይሆንም ማለት ነው ጠባል ጀዛኩም ላ ር እንሻላ ውድ ወንድሞች ሴቶች የዛሬ ደርሳችን በዙው ይጠናቀቃል በቀጣይ በሌላ ሐዲስ እንገናኛለን ወሰላ ላ ወሰለም ላ ነቢይና ሙሐመድ ላ አሊህ ወሳቢ ወሰላሙ ለይኩም ረመቱ ላ ወበረካቱ